ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ይያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የምለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና እናቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ ብስኩት ነው እና ይህንን ብስኩት በአምስት ደቂቃ ውስጥ ብቻ የሚደርስ ነው። ስለዚህ አሁን ብስኩታችንን እንዴትና ከምን እንደምንሰራው አብረን እናያለን። አሁን በቀጥታ ወደ አሰራሩ እንግባ። ብስኩቱን ለመስራት በመጀመሪያ የተጠቀምኳቸው ነገሮች ዱቄት ኦል ፐርፐዝ አንድ ብሊች ፍሎር ነው የተጠቀምኩት። እሱን እንደዚህ አድርጌ ነፍቼ አጣራለሁኝ። እናንተ እንግዲህ እቤታችሁ ያለውን ነገር መጠቀም ትችላላችሁ፣ አለያም የምትፈልጉትን ነገር መጠቀም ትችላላችሁ ማለት ነው። እና ያው ሁሌም ከመስራታችን በፊት እንደዚህ እየነፋን ብናጣራው በጣም ቆንጆ ነው። ምክንያቱም አንዳንዴ እንደዚህ ጓጓላ ይኖረዋል፣ በዛ ላይ ደግሞ ንጹም ላይ ሆን ይችላል። ሌላው ግማሽ የሻይ ማንኪያ የሚሆን ጨው አድርጌበታለሁኝ፣ አንድ የሻይ ማንኪያ ቤኪንግ ፓውደር፣ እንዲሁም ሁለት የሻይ ማንኪያ ስኳር አድርግበታለሁኝ። ስኳር ብራውን ሹገር ነው የተጠቀምኩት፣ እናንተ ግን ቤታችሁ ያለውን ነገር መጠቀም ትችላላችሁ ማለት ነው። ይሄን እንደዚህ እንቀላቅለዋለን። መጀመሪያ ያው ደረቁን ከደረቁ በደንብ እናዋህደውና አሁን ደግሞ ፈሳሾቹን እንጨምራለን። ፈሳሽ ነገሮች የተጠቀምኩት ሶስት እንቁላል ተጠቅሜያለሁኝ። ይኸው እንደዚህ ሶስቱንም እንቁላል እንጨምረዋለን ማለት ነው። ከዚህ በመቀጠል አንድ አራተኛ ኩባያ ዘይት እጠቀማለሁኝ። የተጠቀምኩት የአትክልት ዘይት ነው። እናንተ በሌላ ነገር መተካትም ከፈለጋችሁ መተካት ትችላላችሁ። አሁን በቀጥታ እናቦካዋለን። እኔ እያቦካውኝ ያለሁት እንደምታዩት በሚክሰር ነው። እናንተ ሚክሰር ካላችሁ በሚክሰር አለያ ደግሞ በእጃችሁ ማብኳት ትችላላችሁ። ያው ምንም ልዩነት የለውም፣ ለጊዜ ቁጠባ ካልሆነ በስተቀር የሚያመጣው ለውጥ የለም። በእጃችን የበለጠ አሽተን ማብኳት እንችላለን። ውሃችንን እንደዚህ ጠብጠብ እያደረግን እሽት አድርገን እናቦከዋለን ማለት ነው፣ በማሽን የሚሆን በእጃችን። አሁን እኔ እንግዲህ የምተውበት ቅጥነት ይሄን ያህል ነው። ይኸው እንደምታዩት አሁን ቆንጆ ቅጥነት ላይ ነው ያለው። ስለዚህ አሁን ቆንጆ አድርጋ ቀጭኗ ስለምታሽልኝ እሷን እቀይርና በእሷ በደንብ አድርጌ ሁለት ስፒድ ላይ አድርግና በደንብ አሸዋለሁኝ ማለት ነው። ያው ደረቅ ነገር ስለሆነ ስፒዱን ከዛ በላይ ባናደርገው ጥሩ ነው፣ ማሽናችን እንዳይጎዳ ማለት ነው። ከዛ ለአምስት ደቂቃ ያህል እንደዚህ እሽት እናደርገዋለን ማለት ነው። ይኸው እንደምታዩት አሁን በጣም ቆንጆ ሆኖ ቦክቷል፣ ይበቃዋል። አሁን ደግሞ ሊጣችን ኦልሬዲ ቦክቶ ደርሶልናል። ስለዚህ ሊጣችንን የምናስተካክልበትን እቃ እንደዚህ መጀመሪያ ላይ ግሬስ እናደርገዋለን ማለት ነው። ትሪ የተለያዩ ነገሮችን ልንጠቀም እንችላለን። ያው ሊጡ እንዳይዝ እንደዚህ እናደርገውና ከዛ አስተካክለን በምንፈልገው መጠን ቅርጽ ሰጥተን እናስቀምጠዋለን ማለት ነው። እንደዚህ እየቆራረጥን ይሄ በጣም ቀላል ዘዴ ነው። ማንኛውም ሰው ደግሞ መስራት የሚችለው ስለሆነ በዛ ላይ ለፍጥነት በጣም ቆንጆ ነው። ይኸው እኔ በዚህ መጠን ነው እንግዲህ የከፋፈልኩት ያለሁት። እናንተ ደግሞ በፈለጋችሁት መጠን ከፍም ዝቅም ማድረግ ትችላላችሁ እንደ ፍላጎታችሁ። እኔ ግን ሁሉንም እንደዚህ እያደረግኩኝ እጨርሳለሁኝ ማለት ነው።
ይሄው እንደምታዩት አሁን ጫርሻለሁ። አሁን ቆንጆ አድርግና እዛው እያለ ጄን ዘይት አርጌ በደንብ አስተካክለዋለሁ። ያው ዘይት ምናምንም እንዳይገባ እንደዚህ በደንብ አድርገን ስናስተካክለው ቆንጆ ይሆንልናል። ይሄው አሁን እንግዲህ ኦልሞስት ጨርሻለሁ አስተካክዬ። ስለዚህ አሁን በቀጥታ ወደ መጥበስ እንሄዳለን። ይሄው እዚህ ጋር ዘይቴን ጥጃለሁ። ዘይቴ ትንሽ ቆይቷል ከተጣደ እና መጋል አለ መጋሉን እንደዚህ አድርገን እናያለን። አሁን እንደምታዩት ዘይቱ ግሎልናል። ስለዚህ ይሄንን አስወግድና በቀጥታ መጥበስ እጀምራለሁ። ምንም የተለየ ነገር አላደረኩም። ቀደም የቆራረጥኩትን አሁን ዘይቴ ውስጥ አስገብቼ መጥበስ ነው ማለት ነው። እና እንደዚህ መጥበሻችንን ባንሞላው ይመረጣል። እኔ ጎርጎድ እንዲልልኝ አነስ ያለች ድስት ነው የተጠቀምኩት። መጥበሻ መጠቀም ትችላላችሁ፣ ግን በኋላ ላይ አሁን እንደዚህ ተነፋፍቶ ስለሚወፍር ሲወፍር ቦታ እንዳያጣ እንደዚህ ክፍተት ብታበጁ አሪፍ ነው ማለት ነው ስታደርጉ መጀመሪያ ሊጡን። እና እንደዚህ እያደረግን እስከሚበቃው ድረስ እንጠብሰዋለን። አሁን እንደምታዩት ቆንጆ ሆኖ እየተጠበሰ እንደሆነ ያስታውቃል። እና እንደዚህ ገልበጥ ገልበጥ እያደረግን ባልደረሰው ሳይድ እንዲደርሰው እናደርጋለን። ይኸውላችሁ ይኸው ብራውን እየሆነልን ያለው ያው ከለሩ እንደዚህ ቆንጆ ሆኖ እስኪደርሰው ድረስ ነው መጥበስ ያለብን። ይኸውላችሁ አሁን ኦልሞስት በዚህኛው ሳይድ ይበቃዋል። ይኸው የበቃ የበቃውን እንደዚህ እያደረግን እናወጣለን ማለት ነው። ይሄኛውን እንደዚህ ጨርሰናል። ይኸው የምታዩትን ይመስላል። በጣም ቆንጆ የሚያምር ከለር ነው ይዞ የወጣው። ሌላውንም ልክ እንደሱ እያደረግን እንጠብሰዋለን ማለት ነው። እና ልክ በአንዱ ሳይድ ሲበቃው እንደ መጀመሪያው እንደዛው ገልበጥ ገልበጥ ማድረግ ነው ያለብን ማለት ነው። ምክንያቱም እኩል ሆኖ ቆንጆ ሆኖ እንዲበስልልን። እና ያውላችሁ እንደዚህ ሁሉንም በቃ በሁሉም ሳይድ አሪፍ እንዲሆንልን እንደዚህ እያደረግን እንጠብሰዋለን። ይሄው እንደምታዩት ይሄኛውም እንደዚህ ፍንክትክት ያለ ሆኖ ተጠብሶ ደርሶልኛል ማለት ነው። እና ይሄንን ይመስላል። ሁሉንም አሁን እናወጣዋለን እንደዚህ አድርገን። በጣም አሪፍ ሆኖ ነው የተጠበሰው። እና አላችሁ ይሄው ብስኩቴ እንደነገርኳችሁ ተቦካ ተጠበሰ። ምንም አይነት ሰዓት ያልፈጀ የአምስት ደቂቃ ስራ ነው ያልኳችሁ፣ ለዛ ነው። ይሄው ይሄንን ይመስላል። ሳህናችን ላይም እንደምታዩት ይሄው ይሄንን መስሎ ወጥቷል ማለት ነው። በጣም ቆንጆ ነው፣ ፍንክትክት ያለ ነው ውስጡ። ያንን ደግሞ ከላይ መረዳት ትችላላችሁ። ላዩ እንደዚህ ፍንክትክት ሲል ውስጡ ገፍቶት ስለሆነ እንደዚህ የሚሆነው። እና እንደዚህ አድርጋችሁ ሞክሩ። በተለይ አሁን አንዳንዴ እንደዚህ ለልጆች ቁርስ ምናምን በጣም ይጠቅመናል ብዬ አስባለሁኝ። ለእኔ ስለጠቀመኝ ነው ለእናንተም ይዤላችሁ የመጣሁት።
ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ እንዲሁም ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሐሳብ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ እንደ ሁሉ ጊዜው በኮሜንት መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሐሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻርን ሳምበት ባይ ባይ ዶቼ።